ሰላም ጤና ይስጥልኝ። የዚህ ቻናል ተከታዮች እንደምን ናችሁ? ዛሬ የማሳያችሁ ሁለት ነምበሮችን ከዩዘር ተቀብሎ የሁለቱ ነምበር ሰብትራክሽን የሚሰራ የፓይተን ፕሮግራም ይሆናል። የትም እንዳትሄዱ ተከታተሉ። ኦኬ፣ ፕሮግራሜን የምጽፈው ሰብላይም ኤዲተር ላይ ነው። ሰው አሁን እዚህ ፕሮግራም ላይ የማሳያችሁ ሁለት ነምበሮችን ከዩዘር ተቀብሎ የሁለቱን ነምበሮች ዲፈረንስ ዲስፕሌይ የሚያደርግ የፓይተን ፕሮግራም ይሆናል። ስለዚህ ኢንፑትስ እና አውትፑት ስቴትመንት ፓይተን ላይ ምን ይመስላሉ ያንን ጀምር የምናይ ይሆናል ማለት ነው። ስለዚህ ፓይተን ላይ መረጃን ከዩዘር ለመቀበል የምንጠቀመው ፈንክሽን ኢንፑት የሚባለው ፈንክሽን ነው። ለአውትፑት ፐርፖዝ ደግሞ ዲስፕሌይ ለማድረግ ደግሞ የምንጠቀመው ፈንክሽን ፕሪንት የሚባለው ፈንክሽን ነው ማለት ነው። ስለዚህ ኢንፑት የሚባለውን ፈንክሽን በመጠቀም እንዴት መረጃ እንደምንቀበል የምናይ ይሆናል። ናው የመጀመሪያውን ነምበር ከዩዘር መቀበል ከፈለግኩ ኢንፑት ዘን እንደ ደብል ኮት ኢንተር ፈርስት ነምበር እለዋለሁኝ። ስለዚህ ይሄ ለዩዘሩ መረጃ እየሰጠሁት ነው፣ የመጀመሪያውን ነምበር ባክን አስገባ እያልኩት ነው። ሰው ከተቀበለ በኋላ ቫሊዩን ለኤ የሚባለው ቫሪያብል አሳይን ያደርጋል። ሁልጊዜ ኢምፖስ የሚባለው ፈንክሽን የሚቀበለው ቫሊዩ ታይፕ ስትሪንግ ነው። በት እኛ ግን ፐርፎርም ማድረግ የፈለግነው ሰብትራክሽን ነው። ስለዚህ ስትሪንጎችን ማቀናነስ ምን ግለስ ነው የምንፈልገው ግን ሁለት ኒሜሪካል ቫሊዎችን ማቀናነስ ነው። ስለዚህ ይህንን ስትሪንግ ታይፕ ለምሳሌ ወደ ኢንቲጀር ኮንቨርት ማድረግ ከፈለጉ ኢንት የሚባለውን ኪወርድ ከፊት ለፊት አድ ማድረግ ይጠበቅብናል ማለት ነው። ስለዚህ ይሄ ካስቲንግ ነው፣ ካስት እያደረገ ነው። ምንድን ነው ካስት እያደረገ ያለው? ስትሪንጉን ወደ ኢንቲጀር ኮንቨርት እየተደረገ ነው ማለት ነው። አገን ሁለተኛውን ነምበር መቀበል ከፈለግኩኝ ሰም ቫሪያብል ቢ ማለት እችላለሁኝ። ስለዚህ ቢ ኢኳል ቱ ኢንተር ዘ ፈርስት የሚለውን ሰከንድ በሚለው ሪፕሌስ አድርጋለሁ። ስለዚህ ሁለቱን ነምበሮች አሁን ከዩዘር ተቀበልኩኝ ወደ ኢንቲጀር ኮንቨርት አደረግኩት። ሰው የሁለቱን ዲፈረንስ ካልኩሌት ማድረግ ከፈለግኩ ሲኳንቲ ኤ ማይነስ ቢ ላለውን እኔ ሲም ቫሊዩ ደግሞ ዲስፕሌይ ማድረግ ከፈለግኩ ለአውትፑት ፐርፐዝ የምንጠቀመው የአውትፑት ስቴትመንት ፓይተን ላይ ፕሪንት የሚባለው ስቴትመንት ነው፣ ፕሪንት የሚባለው ፈንክሽን ነው። ስለዚህ ፕሪንት ዲፈረንስ ኢኳል ቱ እና ካማ ኔም ኦፍ ዘ ቫሪያብል ሲ ይላለው ማለት ነው። ስለዚህ ይሄ ኮምፕሊት የፓይተን ፕሮግራም ነው። ይሄ ፕሮግራም ሁለት ነምበሮችን ከዩዘር ይቀበላል ኢንፑት በሚባለው ፈንክሽን በመጠቀም ደን እነዛ ነምበሮች በስትሪንግ ፎርማት ስለሆነ የሚቀበለ ኢንፑት የሚባለው ፈንክሽን ወደ ኢንቲጀር ኮንቨርት ያደርገዋል። ስለዚህ ኤ እና ቢ ኢንቲጀር ናቸው ማለት ነው። ስለዚህ ኤ እና ቢ ኢንቲጀር ከሆኑ ደግሞ ሲ የሚባለውን ቫሪያብል ኢንቲጀር ነው ኢምፕሊሲትሊ ማለት የሚችለው ምክንያቱም ኤም ኢንቲጀር እና ኢንቲጀር ስናቀናነስ የምናገኘው ቫሊዩ ኦልዌይስ ኢንቲጀር ቫሊዩ ስለሆነ ማለት ነው። ስለዚህ የሁለቱን ዲፈረንስ ለሲ አሳይን ካደረግን በኋላ እዚህ ጋር በፕሪንት በሚባለው ሜተድ ስክሪን ላይ እንዲጻፍ ወይም ዲስፕሌይ እንዲሆን እናደርጋለን ማለት ነው። ሰው የቀረኛውን ሴቭ ማድረግ ነው። ፋይልን ክሊክ አድርጋለሁ። ሴቭ አስ ዴስክቶፕ እመርጣለሁ። ፓይተን የሚለውን ፎልደር ከመረጥኩ በኋላ ደን የፋይሌን ስም ሰጠዋለሁኝ። ለምሳሌ ሰብትራክት ዶት ፓይ ብዬ ሴቭ አድርገዋለሁ። ሰው ይህን ካደረግኩኝ በኋላ የሚቀረኝ ረን ወይም ኤክስኪዩት ማድረግ ነው። ረን ማድረገው ኮማንድ ፕሮምፕት ላይ ነው። ስለዚህ ሲኤምዲ ላይ ይገባለሁኝ። ፓይተን ላይ ሰብትራክት የምትል ፋይል አለች፣ የስቃለች ፓዙን ኮፒ አድርጋለሁ። ደን ሲዲ እና ቼንጅ ዳይሬክተሪ ፔስት አደርገዋለሁ። ይህን ካደረግኩ በኋላ ኢንተር እጫናለሁ። አሁን ፋይሉ ወደሚገኝበት ወይም ሶርስ ኮዳችን ወደሚገኝበት ፋይል ገብተናል፣ ፓዝ ገብተናል። ሰው ኤክስኪዩት ማድረግ ከፈለግ ፓይተን የሚባለውን ኮማንድ መጠቀም አለብን። ስፔስ ዘ ኔም ኦፍ ዘ ፋይል ሰብትራክት ዶት ፋይል አለኝ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኢንተር ዘ ፈርስት ነምበር የሚል መረጃ ወጥቶልኛል። ለምሳሌ የመጀመሪያው ነምበር 45 አስገባኝ፣ ሁለተኛው ነምበር ደግሞ 20 አስገባኝ። 45 ማይነስ 20 25 ዲስፕሌይ ያደረገልኝ። ስለዚህ ሁለት ነምበሮችን ከዩዘር ተቀብሎ የሁለቱ ነምበሮች ዲፈረንስ ዲስፕሌይ የሚያደርግ የፓይተን ፕሮግራም ይህን ይመስላል። ከወደዳችሁት ሰብስክራይብ፣ ላይክ እና ሼር በማድረግ ወዳጅ ዘመድ እንሆን። በሌላ ታይም በሌላ ቶፒክ እስከምንገናኝ ባይ ባይ።